ያበላሉ ነገር ዛበሾቹም ሲነግሩኝ በተለይ ወደ ገጠር ደሞ ይብሳል ይማለ ከተማ ውስጥ ያለው ሰው እንኳን እንደዛ ትንሻል ይላል ግን በቃ የማይበላ ነገር የለም ገጠር ላይ ያሉት ሰዎች ወደ ጫካ ወርደው በቃ አድነው ያገኙት ነው ባብም ይሁን በቃ የተገኘውን አውሬ አድነው ይበላሉ ማል ከተማው ላይ ያለው ገበያ ቀደም ሰልቫጅ ምናምን አለበት ያልኳችሁ ወደ ውስጥ ደሞ ሲገባ በገበያ ውስጥ የምግብ መሸጫ ቦታ አለ የእንስሳት ምግብ ነው የሚሸጠው ሲነግረኝ አሹ ይዞኝ ሄደው እንዳይደብር በጣም ይዘገንናልና እንዳይደብራል አዎ አይ ችግር የለም ማየቱ ችግር የለውም ብየው እጄ ግን በጣም ነው ጉርሱኝ እንጂ አዎ በጣም ይዘገንነውና እባቦች እባብ በቃ እንዲ ተቆርጦ ተመድቦ በጣም ዘግናኝ ነው በተለይ ዝንጀሮች ዝንጀሮቹ ዝልፍልፍ ብለው ሞተው ማለት ነው ተሰቅሏል ለገዢ ኤሊ በጣም በቃ ዘግናኝ ነገር ባልት በእኛ ያው እነሱ ባህላቸው ነው የለመዱት ነው ግን ለኛ ባህል አይነት በጣም የሚከብድ ይመስለኛል ያው እነሱ እንዳልኳችሁ ያው ባህላቸው ነው እና ከብራለን እንደዛ ማድረጉ ግን ለኛ ያልተለመደ ነው እና አንድ ቦታ ደሞ ይዞኝ ሄዶ ከዚህ ደሞ ይባሳለ ከደፈር ፎቶ መታነሳ ከሆነ ምናምን ብሎኝ ሄደን እዛ ገና ሳይው ፎቶ ላነሳ አይደለም ምንም በቃ እግራጭ አው ተመለስኩ እንዴ ምን ነው አለኝ አይ ይቅርብኝ አልኩት ይሄን መቋቋም ያክተኛል ማለት በቃ ምን እንደሆነ ውሻ ይሁን በቃ ይሁን ያሳዝናሉ እንስሳቱ የሆኑበት የተሰቀሉበት ሁኔታ ማለት ነው እና በጣም ብዙ ትርምስ አለ ሽታው በጣም የሌለ ነው እና ሻ ድመት የሚበሉ በጣም ብዙ ሰዎች አሉ። እና አንዳንዴ በቃ ማሰብ ይከብዳል። ያው የባህል ነገር እንዴት እንደሆነ አላውቅም። ሲነግሩኝ አንዳንዴ ገድለው ውሻ ወይ ድመት ገድለው አቆይተው 3 ቀን ምናምን አቆይተው ከተነፋፉ በኋላ ለመብላት ማለት ነው። እንደዛ የሚበሉ ደሞ አሉ። እና ይሄ ማሰብ ይከብዳል። እንኳን ልታየው ማለት ነው። እንዴት ነው ግን ገበያውስ ካልገዛህ ምናምን ብሎ የሚሰው ይለው? አረ እንሱንስ ማን አስተናገዳቸው? አዎ ማለት ዳክዮች ምናምን በጣም ብዙ እንስሳ ነው የነበረው በቃ ሞቶ ተቆራርጦ ምናምንና ያው እኛም እኮ እንበላለን አይደል ተቀላቅሎ ቢያበሉ ሁሉም ተቀል አይ ነው እሱ ሁሉም እኮ ይበላል ማለት አይደለም ማይበሉ ሰዎች አሉ እነዚህንም ነገሮች እባቡንም ምኑንም ማይበሉ ሰዎች ይኖር አይጥምንም ይበላሉ በጣም ብዙ ሰዎች እዛ አዎ አይጦችን በጣም የተለያየ አይነት አይጦች ምናምን አሏቸው ትንሽ ብቻ ከባድ ነው ላልለመደው ሰው ኢትዮጵያ ካሊ